አመት አንደኛ እንወጣለን። ዲሳመት ሁላችንም ሀገራችንና ወገናችንን ለተማርንበት የሙያ ዘርፍ ለቀንነት በታማኝነት ለማገልገል ቃል እንገባለን። ባዲሳመት ጠንክሬ ሰርቼና ከመማገኛት ቆጥቤ ቺንጉልቴን ወደ ሱቅ አሳድጋታለሁ። ባዲሳመት ድርጅታችን ማህበራዊ ኃላፊነቱን እንዲወጣ ጠንክረን እንሰራለን። አገሬ ኢትዮጵያ በሰላም ገብቻለሁ። አዲሱን አመት ከወገኖቼና ከቤተሰቦቼ ጋር በፍቅር አሳልፈዋለሁ። አዋሽ ባንክ በአዲሱ አመት ለሰነቁት ህልሞ አብሮት ሊሰራ ከጎኖ ነው። የበረከት ዘመን ይሁንልዎ። ከአዋሽ ጋር አብረን እንበልጽግ። መልካም አዲስ አመት።